መረጃውን ገልጿል። ሁለተኛው መረጃ የሚሆነው የደቡብ ኢትዮጵያ ዋና ከተማ በሆነችው በወላይታ ሶዶ ስለሚካሄደው መረጃም ከዚህ ጋር በተያያዘ የወጣ መረጃ አለ። ቀጥታ ወደ መረጃው ስንሸጋገር ወላይታ ሶዶ ዘመናዊ ስያሜዋን ያገኘችው ከ150 ዓመታት በፊት በአካባቢው ይኖሩ ከነበሩ ሞቸና ቦራጎ ሶዶ ከተባሉ አንድ ታዋቂ ነጋዴ ስምና ከተማዋ አሁን በምትገኝበት አቅራቢያ ይገኝ ከነበረው ሶዶ አሹቻ ከሚባለው ሲሆን ትርጓሜውም የሶዶ ድንጋይ ተብሎ ከሚታወቅ ትልቅ የድንጋይ አለት የተወሰደ እንደሆነ ይነገራል። ውባ ወላይታ ሶዶ ከተማ ከአዲስ አበባ በሻሽመኔ 390 ኪሎ ሜትር፣ በቡታጅራ ሆሳና 329 ኪሎ ሜትር ርቀት ላይ ትገኛለች። 16164 ሄክታር ላይ ነው ከተማዋ ያረፈችው። የመልክዓ ምድር አቀማመጥ በተመለከተ ከባህር ጠለል በላይ 1784 እስከ 2346 ኪሎ ሜትር ሜትር ከፍታ ላይ ትገኛለች። በከፍተኛ እድገትና ለውጥ ጎዳና ላይ የምትገኘው ውባ ወላይታ ሶዶ ከተማ በርካታ ኢኮኖሚያዊና ማህበራዊ እንቅስቃሴዎች የሚደረጉባት ሰባት መግቢያና መውጫ በሮች ባለቤት ነች። ወላይታ ሶዶን ከሌሎች አጎራባች ከተሞች ያስተሳሰሯት ዋና ዋና መንገዶችም ከሶዶ ሻሽመኔ አዲስ አበባ፣ ከሶዶ አርባ ምንጭ ጂንካ፣ ከሶዶ ጂንካ፣ ከሶዶ ጎፋ ሰውላ፣ ከሶዶ ታርጫ ጅማ፣ ከሶዶ ቢጣና ሞሮቾ ሐዋሳ፣ ከሶዶ ሆሳና አዲስ አበባና ከሶዶ ጉልጉላ ዲላ ናቸው። በአሁኑ ጊዜ 340 ሺህ የሚጠጋ ህዝብ ተቻችሎና ተከባብሮ በጋራ ተቃቅፎ የሚኖርባት ከተማ ነች። በሆቴልና ቱሪዝም፣ በኢንዱስትሪ፣ በማህበራዊ አገልግሎትና በከተማ ግብርና በከፍተኛ ሁኔታ ኢንቨስት ለማድረግ ምቹ አቅም ያላት ከተማ ስለሆነ ኢንቨስት ለማድረግ የምትፈልጉ መታችሁ ኢንቨስት እንድታደርጉና መዋዕለ ንዋያችሁን በከተማዋ ላይ ብታፈሱ ታተርፋላችሁ የሚል የወላይታ ዞን አስተዳደር ጥሪ አቅርቧል። ሶስተኛው መረጃዬ እንግዲህ ከስፖርት ጋር የተያያዘ ሲሆን መረጃውም እንደሚከተለው ነው። ወላይታ ሶዶ ከተማ አስደማሚ ለውጥ ጉዞ ላይ ትገኛለች። ለወላይታ ህዝብ ሁለንተናዊ ተጠቃሚነት በማሰብ በሰላማዊ መንገድ ለሚመለከተው አካል ሲቀርብ የነበረው የክልል ጥያቄ ለጋራ ተጠቃሚነት በሚል ብዙሃን አቀፍ ክልል መመስረቱን ተከትሎ የክልሉ ርዕሰ መዲና በሆነችው ወላይታ ሶዶ ከተማ በኢኮኖሚ መነቃቃት ላይ ትገኛለች። እንግዲህ የደቡብ ኢትዮጵያ ክልል ርዕሰ መዲና የሆነችው ውቢቷ ወላይታ ሶዶ ከሰሞኑ ትላልቅ ኩነቶችን ለማሰናደት ሽር ጉድ በማለት ላይ ትገኛለች። ከእነዚህ ውስጥ የደቡብ ኢትዮጵያ ክልል ማብሰሪያና ገቢ ማሰባሰቢያ ፕሮግራም፣ የኢትዮጵያ ከተሞች ሳምንትና የኢትዮጵያ አንደኛ ሊግ የወንዶች የእግር ኳስ ውድድሮች መካሄዳቸው ይጠቀሳሉ። ለዓመታት ትልልቅ እግር ኳስ ውድድር ያላስተናገደው የወላይታ ሶዶ ሁለገብ ስቴዲየም ይህንን ዝግጅት ያስተናግዳል። በቅርቡ በቁጥር ከ30 በላይ ክለቦች ከመላው ኢትዮጵያ ከሙሉ ልኡካን ቡድን ጋር በውቢቷና የብሔር ብሔረሰቦች መናሪያ ወደ ሆነችው ወላይታ ሶዶ ይገባሉ ተብሎ ይጠበቃል። ከሰሞኑ ከሰሜን ከምስራቅ፣ ከምዕራብ እንዲሁም ከደቡብ ኢትዮጵያ አካባቢ በመትመም በከተማችን እነዚህ ክለቦች ቆይታ ያደርጋሉ ተብሏል። ወትሮም ቢሆን እንግዳ በመቀበል ትልቅ እውቅና የተቸረው የከተማችን ሕዝብ ለእነዚህ እንግዶችም ምቹ አገልግሎት ለመስጠት ወደ ከተማችን መግቢያና መውጫ ሰባቱን በሮቿን በመክፈት ልጆች ኑልኝ በማለት ላይ ትገኛለች። የ2016 ዓመተ ምህረት የኢትዮጵያ አንደኛ ሊግ የወንዶች እግር ኳስ ውድድር ለማስጀመር ህዳር 1 2016 ዓመተ ምህረት በአዲስ አበባ ጁፒተር ሆቴል የኢትዮጵያ እግር ኳስ ፌዴሬሽን የስራ ኃላፊዎች የከተሞች ስፖርት ጽህፈት ቤት ተወካዮችና ሌሎች በክብር የተጋበዙ እንግዶች በተገኙበት እጣ የመውጣት ስነ ስርዓት መካሄዱ ይታወቃል።
ይህ የስፖርት ውድድር ደግሞ በአገራችን በሁለት ከተሞች ብቻ ይካሄዳል። እነዚህ ከተሞች ደግሞ አንደኛ ወላይታ ሶዶ ሲሆን ሁለተኛ ታሪካዊና ጥንታዊቷ ከተማ ጅማ ናት። በአዲስ አበባ ጁፒተር ሆቴል በተካሄደው የዕጣ ማውጣት ስነ ስርዓት ላይ ይህንን ዝግጅት ማን ያስተናግደው በሚል በተደረገው የዕጣ ማውጣት ስነ ስርዓት ላይ በአንደኝነት ወላይታ ሶዶ ሆኖ በመውጣቱ በአዳራሹ ውስጥ በአፍ እስከ ገደብ የሞሉ ታዳሚዎች በደስታ ከወንበራቸው በመነሳት ለረጅም ደቂቃ በማጨብጨብና በፉጨት ደስታቸውን እንደገለጹት ከተሳታፊዎች ለማወቅ ተችሏል። ለዚህ ደግሞ ምክንያት የወላይታ ህዝብ ለእንግዳ የሚሰጠው ቦታና አቀባበል በመሆኑ እነዚህ የተለያዩ ኢትዮጵያ አካባቢዎች ወደ ከተማችን ለሚመጡ እንግዶች የከተማችን ነዋሪዎች የተለመደውን መስተንግዶ እንደሚያደርጉ ባለሙሉ ተስፋ ነን። የወላይታ ህዝብ ደግሞ ስፖርት ወዳድ በመሆኑ በወላይታ ሶዶ ሁለገብ ስቴዲየም ከዳር 15 ጀምሮ በመገኘት ወደፊት ወላይታን ብሎም ክልላችን አልፎ ሀገራችንን በተለያዩ መድረኮች መወከል የሚችሉ ስፖርተኞችን በማበረታታትና ለርሶም ጥሩ ጊዜ ያሳልፉና ሁላችንም የከተማችን ብሎም የዞናችን ነዋሪዎች በከተማው እንድትገኙ በቦታው እንድትገኙ በክብር ተጋብዛችኋል የሚል ነው። ለዚህና ለመሰል ስኬቶች መላው የወላይታ ህዝብና የለጋዎች እንዲሁም ወዳጆቻችን የከፈሉት የአካል ደህንነት መብት የነም እንቅስቃሴና ከፍተኛ እንግልት ከማድረስ አንስቶ በማጎሪያ ካምፖች ብሎም የአካባቢ እስር ቤቶችን እስከ መጎበኘት ድረስ እንደነበር ይታወቃል። በቀጣይም ወላይታ ብሎም ክልላችን እንዲሁም ሀገራችን እንድትለወጥ በጋራ ልንቆም ይገባል ያልኩኝ የዛሬውን መልእክተን በዚሁ አጠናቅቃለሁ። በቀጣይ ሌሎች መረጃዎች እንድደርሳችሁ ቻናሉን ሰብስክራይብ በማድረግ እንዲሁም ከዚህ በፊት ተለቀቁ በርካታ ያልማቀፍና አገራቀፋዊ እንዲሁም አካባቢያዊ መረጃዎች ስላሉ ዘው ገብታችሁ ላይክ እና ኮሜንት እንዲሁም ሼር እንዲሁም ደግሞ የተሰማችሁን አስተያየት እንድሰጡ በአክብሮት ጠይቃለሁ። መልካም ቆይታ። ሰላም ለሀገራችን፣ ሰላም ለክልላችን ደቡብ፣ ሰላም ለወላይታ፣ ሰላም ለሰው ልጅ በሙሉ መልካምን ሁሉ እመኛለሁ። ይህ ጥጋቡ ማርቆስ ኦፊሻል ዩቲዩብ ቻናል ነው። አመሰግናለሁ።